እንዴት ናችሁ? እንዴት ከረማችሁ? ሰላም ብያለሁኝ። ዛሬ ቡና ላፈላ ሳይሆን ቡና የተለየ ቡና አፍልተን እንጠጣ። የተለየ ቡና ማለት ቡና ከሽንብራ እናዘጋጅ ማለት ነው። ሽንብራውን በዚህ መልኩ በሰል አድርገን በቀጠቆራ አድርገን ወይንም ነጣ አድርገን በመቁላት ቡና ማፍላት ይቻላል። ሽንብራውን ለመቁላት ደግሞ በቃ ብረምጣዳችን ላይ እንዲህ አድርገን ያገኘነውን የሽንብራ አይነት እኔ ነጩን ያገኘሁት እንደዚህ አድርገን ይሄንን በመጥበሻ ላይ እዚህ ጋር ቀስ እያለን እሳት ሳይበዛበት ማብሰል ይቻላል። እኔ ቀደም ብዬ ያበሰልኩበት ምክንያት መቀዝቀዝ አለበት። ይሄ ሲፈጭ ዱቄቱ ጥሩ ሆኖ እንዲወጣልን ከተፈለገ ቀዝቀዝ ማለት አለበት። እኔ ቀደም ብዬ የቆላሁት ለዛ ነው። እነዚህ ሁለቱም ሽንብራ ናቸው። ትንሽዬ ጠቆር ይላል፣ ትንሽዬ ቀላ ይላል። ቡናችንን ቀላም ጠቆርም አድርገን ስለምናዘጋጅ ማለት ነው። በዚህ መልኩ ይሄንን ብስማር ማድረግ ነው። አሁን ቀደም ብዬ ስለሰራሁት ለቡናው ቅመም ያስፈልገዋል። ይሄን ቅመም ደግሞ ሄል በትንሹ 2 ሄል አደርግበታለሁኝ። ቅርንፉድ አደርግበታለሁ። ቅርንፉድ እነዚህኛዎቹም ቅርንፉድ አደርግበታለሁ። ትንሽዬ ኮረሪማ ሳይበዛ ትንሽ ይሄን አደርግበትና ከቡናው ጋራ እፈጨዋለሁ ማለት ነው። ቡናችንን ሽንብራችንን እያማሰልኩኝ ይሄንን እፈጨውና እናየዋለን። መጀመሪያ እዚህ ጋር ያለችኝን ልፍጫት ጠቆር ያለችውን እና ትንሽ ቅመም ለሁለቱም ቦታ ስለማድረግ ገምተን እየቆጠርንም ባይሆን አይታይታለን ትንሽ ሁለቱም ላይ እናደርግበታለን። ከዛ እንፈጨዋለን ማለት ነው። ቡና ለማንወድ ሰው ካፌን የሆነ ነው ቡና ብለን ለምንል ይሄንን በዚህ መልኩ እያፈላን እንጠጣለን ማለት ነው። ሽንብራ በተፈጥሮ ለአጥንት ለተለያየ ነገር ጥቅሞች ስላለው ማለት ነው። እዚህ ላይ ገልበጥ አድርጋትና ሽታ ሁሉ በጣም ነው የሚጣፍጠው። ይሄንን እያፈላን መጠቀም እንችላለን። ሁለተኛውም ትንሽ ነጣ ብሎ የተቆላውም ቢሆን ልክ እንደዚሁ አምረው ቅመሞቹ ሲገቡበት ልክ የቡና ጣዕም አለው ማለት ነው። ይሄንን እያፈላን እንጠቀማለን። ይሄን እያፈላን ለመጠቀም እዚህ ጋር ትንሽ እዚህ ላይ 1-2 ኩባያ አረግበትና 1-2 ማንኪያ አረግበትና
ለጣድኳት ጀበናዬ ላይ እስኪንተከተክ ድረስ ደግሞ በወተት እናየዋለን ማለት ነው። እዚህ ጋር የፈላው ውሃ ነው ያለኝ። የፈላውን ውሃ እዚህ ላይ ጨምርና እንደማንኛውም ቡና ነው የሚሆነው። ወደ ጀበና ይጨምርና ትንሽ ሰዓት እንዲንተከተክ አደርጋለሁ ማለት ነው። አሁንም ሌላው እዚህ ጋር የቀረኝን በወተት አፈላዋለሁ። ወተቱ የፈላው ወተት ላይ አሁንም 2 ማንኪያ ያህል አደርግበትና ከወተቱ ጋር ደግሞ ምን እንደሚመስል እንይ። ቡናዎቹን ግን ስንቆላ በዚህ መልኩ ከዚህም ደግሞ ጠቆር አድርገን መቁላት ይቻላል። ጥቁሩን ቡና እንዲመስልልን ደግሞ በጣምም ነጣ አድርገን መቁላት ይቻላል። ቡና ስንቆላ በቀዩ አወጣ ነው በጠቆር አረግሽው እንደሚባለው እንደሱ እናርግና እናፈላለን ማለት ነው። ሽንብራው ቶሎ ጊዜ ስለሚፈጅ ለጊዜ መሻማት ብዬ ነው እንትን ያላረኩት እስኪቆላ ድረስ ያልጨረስኩት እንጂ እዚህ ጋር በደንብ መቁላት ይቻላል። አሁን ደግሞ በወተት እናፍላ። ስልባቦቷን ለጊዜው ላንሳትና ከዛ ወተታችን ላይ አሁንም የፈላው ወተት አለኝ። የፈላው ወተት ላይ የሚመስለንን ያህል ጨምረን ማማሰል። ለትንሽ ደቂቃ እዚህ ጋር አፈላዋለሁ። ጠቆር ያለ ቡና፣ ጠቆር ያለ ወተት የምንፈልግ ከሆነ ጠቆር ማድረግ እንችላለን። የቆላውትም ጠቆር ያለ ስለሆነ ጠቆር ያለ ቡና ነው በወተት የምንጠጣው ማለት ነው። ይህንን እዚህ ላይ ብትፈልጉ ስኳር ማድረግ አለማድረግ የራሳችሁ ምርጫ ነው። እንግዲህ ስኳር አድርጌ ጠቆረ ትንሽ እንደዚህ እናደርግና ደግሞ እናጠለዋለን። ማጥቆር የራሳችሁ ነው። እኔ ትንሽ ወተቱ አነስ ብሎ ቡናውን ስላበዛሁት ወይም ለወተት የምንጠቀመው የቡናው ዱቄት ቀላ ያለው ቢሆን ደግሞ የበለጠ ያምራል። ይሄም ያምራል።
ይሄንን ሽምብራውን በቡና ምትክ አድርገን ብንጠጣ ሽምብራ ለሰውነታችን ጠቃሚ ነው። አጥንትን ሌላም ነገርም ያጠነክራል። እንጆይ እናድርግ። እስኪ ራሴ ቀመስ ስላድርገው። ዋው ከቅመሞቹ ጋራ በጣም አሪፍ ነው። የሽምብራ ቡና። ሌላው አሁንም እነዚህን ሽምብራዎች ስንፈጭ ማድረግ ያለብን እንዲህ ፍጭት አድርገን ማስቀመጥ ይቻላል። ቡና ለማይወድ ሰው ቡና ሲጠጡ የሚያምረው ሰው ማለት ነው። ኧረ ለእኛም ቢሆን ለጤና አሪፍ ነው። ቅመሙ በጣም ጣዕም የሚያመጣው ቅመሙ ነው። ይሄን ለው ላይ ጨምር እናድርግና ይሄንን ስንፈልግ ንፍት አድርገን በእቃ ውስጥ ማስቀመጥ ይቻላል። አሊያም ደግሞ አለመንፋትም ይቻላል። ግን ክዳን ባለው ልክ ቡና እንደምናስቀምጠው ቡና ልናስቀምጥ በምንችልባቸው ማንኛውም እቃ ጠርሙስ ነገር ይሆኑ እንጂ ለጣዕሙ ለምኑም ለቅዝቃዜው መጠበቅ እንደዚህ አድርገን እዚች ውስጥ ክትት አድርገን እስካሁን ውጪ አላስቀምጠውም፣ ፍሪጅ ላይ የምከተው። ቡና ላይ አይቻለሁ የቡና እቃዎች መሸጫ ላይ ቡናዎቹን ፍሪጅ ውስጥ ወይም ቀዝቀዝ ያለ ቦታ አርጓቸው ይላል። ለጣዕም እንደሆነም ለምን እንደሆነም ባላውቅም እኔም እንደዚች አረግና ክድና አርጌ ክዳኗን ክድና አረግና ፍሪጅ ውስጥ ነው የማስቀምጠው። ሽታውን ልታዩት ትችላላችሁ፣ ሞክሩ በእውነት። ከዛ ደግሞ እስቲ የሰከነችውን ቡና ካሮትና ነው ሰከኗል ብዬ ነው የማስበው። ታዲያ ያም ቡና ይሄም ቡና ታዩልኝ እንግዲህ በባዶ እንኳን ወፈር አድርጎ ይሄ በእውነት አንድ ቅላቱ ብትሉ ብቻ ወሳኙ እንዲያምር በቀዩ መቁላት ነው። በቀዩ ቢቆላ ጣዕሙ ምኑ ያምራል። እቺ ቅመም ግን መረሳት የለባትም። ስኳር ሳይበዛ እናደርግና ያው ማለቴ አንዱን በባዶም ይፈላል። እኔ በባዶም ይፈላል መሰለኝም ከወተት ጋር ሲፈላ ነው የማውቀው። ግን ዋይና ቡና እንደዚህ አድርገን እንጠጣ። ይሄኛው በወተት ይሄን ደግሞ በባዶ። ይሄንንም ቴስት እናድርገው። እኔ ቀደም ብዬ አፍልቼ ሞክሬዋለሁ ለእናንተ የጣዕም የሌለውን ነገር እንዳልዋሻችሁ ማለት ነው። ዋው በእውነት እኔ ተመችቶኛል። እናንተም እንዲመቻችሁ ሞክር አድርጓት። በእውነት የሽምብራ ቡና ስላያችሁልኝ ስላዳመጣችሁልኝ አመሰግናለሁ። ቡና ካፌን ስላለ በቃ እኛ ወደዚህ ዞረናል ብለናል። እንግዲህ እናመሰግናለን። ጌታ ከሁላችን ይሁን። ቀናችንን ሌሊቱንም ሁሉ ይባርክ።